አውዳሚ ሚሳኤሎችና ድሮኖች የሚመረቱበት የኢራን ሚስጥራዊው ከተማ ሰሞኑን በኢራን አየር ኃይል መቀመጫ በሆነችው ከተማ እስራኤል እርምጃ ወሰደች ሲባል ዓለም ጆሮውን ያነሳላት ፍንዳታው ስለተሰማ ብቻ አልነበረም። ነገር ግን በውስጧ ኢራንን እንደ ሀገር ደግፋ ያዘች ግዙፍ ወታደራዊ ጠበብቶች የሚራቀቁበትን ሚስጥራዊ ቴክኖሎጂዎች እንደ ጉድ የሚፈለፈሉበት ግዙፉን ዋሻ ያዘች ከተማ አንዳች ነገር ሆነ ብለው እንጂ ታዲያ ፍንጥጣሪውም ያልነካት ከዚህ የጦር ከተማ በወጡ የመከላከያ ዘዴዎች በመታገዝ ነበር። ይህ ግዙፍ ከተማ ማለት ለኢራን የመኖር ያለመኖር ጉዳያቸው እንደ ዶክመንት ተሰንዶ በተጠንቀቅ ለጥቃት በዝግጅት የሆነ የተለያዩ መሳሪያዎችን በቅፏ ይዛለች። ታዲያ በዛሬው ጥንክራችን ይቺ የኢራን ተወዳጅ ከተማ በውስጧ ምን አይነት መሳሪያዎች እንደምትሰራና የሚፈለፈሉትን ድሮኖችና ሚሳኤሎች የሚከመሩበት መሳሪያ እንዳ ሸን የሞሉበት አስገራሚ የምድር ላይ የመሳሪያ መጋዘን የምናስቃኛችሁ ይሆናል። በቆይታችንም ለምንስ እስራኤልና አሜሪካ በተደጋጋሚ በዚች ከተማ ላይ ጥቃት ያደርሳሉ? ምን የተለየ ነገር ቢኖራትስ ነው ለኢራን የህልውና መሰረት ነች የምትባለው? በአጠቃላይ 3000 ሳይንቲስቶች ያሉባት ኢስፋሃን ከተማ በእስራኤል ለበቀል ጥቃት ለምን ተመረጠች? የሚሉትንና ሌሎች መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ውድ የተከበራችሁ የሁሉ ዴይሊ ተመልካ ቻችን ሰላም በእናንተና በአገራችን ላይ ይብዛ ያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን ሰብስክራይብ፣ ቪዲዮውንም ላይክ በማድረግ ቤተሰቡን ይቀላቀሉ ያልን ወደ መረጃው እናሳልፋችሁ። DMC Real Estate ከ27 ዓመታት በላይ በግንባታ ስራ የምናውቀው DMC አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቦ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም ፎርመር ኮንስትራክሽን በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600,000 ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን 5 ሊፍት የተገጠመላቸው፣ 5 መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800,000 ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለሳይት ጉብኝት ቀጠሮን ለማስያዝ 0912030484 89 እንዲሁም 0920350599 በተጨማሪም 0927370549 ይደውሉልን። DMC Real Estate። ሰሞኑን ሰርጎ ገቦች በፈጸሙት ጥቃት ፍንዳታዎች የተሰሙባት የኢራን ሶስተኛዋ ትልቅ ከተማ መቀጸል ስም ኒሰፍ ኢጅሃን ወይም የዓለም እኩሌታ የምትባለው በሀገሪቱ መሃል በዛግሮስ ተራሮች አጠገብ ትገኛለች። ከተማዋና ክልሏ ሰው አልባ አውሮፕላኖች የሚፈለፈሉባትና አህጉር አቋራጭ ባለስቲክ ሚሳይል ፋብሪካዎች መገኛ ናቸው። በአንጻራዊነት ደግሞ በአቅራቢያው የሚገኘው ናታንዝ የኒውክሌር ጣቢያ ነው። የኢራን የኒውክሌር ማበልጸጊያ ፕሮግራም በጣም አስፈላጊው ማዕከል ይቺ ኢስፋሃን ከተማ ነች። የኢራን ማዕከላዊ ከተማ ኢስፋሃን በርካታ አስፈላጊ ወታደራዊ ተቋማትን ያቀፈች ሲሆን ከነዚህ ውስጥም የኒውክሌር መስሪያ ቤቶች ዋና የአየር ማረፊያና ከኢራን ሰው አልባ አውሮፕላኖች ጋር የተገናኙ ፋብሪካዎችና ሌሎች ወታደራዊ ምርቶች ይገኙበት 3000 የሚደርሱ ወታደራዊ ጠበብት ሳይንቲስቶችንም በውስጧ ይዛለች። የኢራን የፋርስ የዜና ወኪል አርብ ማለዳ ላይ የዘገበው የእስራኤል ጥቃት በኢስፋሃን አየር ማረፊያና በሸካሪ ጦር አየር ማረፊያ አቅራቢያ በሚገኘው ቃህጃ ቫሪስታን አቅራቢያ በተሰሙት 3 ፍንዳታዎች ላይ ያተኮረ ሲሆን የኢራን የጠፈር ኤጀንሲ ቃል አቀባይ ሆሴን ዳሊያረን በበኩላቸው በርካታ ድሮኖች በተሳካ ሁኔታ በጥይት ተመትተዋል ብለው ኢስፋሃን ደህና መሆናቸውን አብስረዋል።
የኢራን ባለስልጣናት የኒውክሌር መስሪያ ቤት መገኛዋ ኢስፋሃን እና ኒውክሌር ማብለያ ጣቢያዎቻቸው ደህንነታቸው የተጠበቀ እንደሆኑ ተናግረዋል። የናንታንዝ የዩራኒየም ማበልጸጊያ ፋብሪካ የኢራን በጣም የታወቀው የኒውክሌር ተቋም በሰፊው በዚህ ግዛት ውስጥ የሚገኝ ሲሆን የዩራኒየም ለውጥ በከተማዋ ደቡብ ምስራቅ ዛርጃጃን አካባቢ ይከናወናል። እንደ አውሮፓውያን አቆጣጠር በ1999 ግንባታ የጀመረው በኢስፋሃን የሚገኘው ተቋም በቻይና የተደገፉ 3 ትናንሽ የምርምር ሪአክተሮችንም ይሰራል። እንዲሁም የነዳጅ ምርትንና ሌሎች የኢራን ሲቪል የኒውክሌር መርሃ ግብሮችን ያካትታል። ኢስፋሃን ከ1979 እስላማዊ አብዮት በፊት የተገዛውን የአሜሪካ ሰራሽ F-14 ቶምካትስ የኢራንን መርከቦችን የያዘው ዋና የኢራን አየር ማረፊያ ቤት ኢራን በአሜሪካ ላለፉት 40 ዓመታት የተጣሉባት የኢኮኖሚና የነዳጅ ንግድና በአሜሪካ ተጽዕኖ ስር ካሉ ዓለም አቀፍ ተቋማትም ሆነ ከአሜሪካ የፋይናንስ ተቋማት ብድር የማግኘት ክልከላዎች፣ ወታደራዊ ማዕቀቦች፣ ከምዕራባውያኑ ሀገራት የሚደረጉ የጦር መሳሪያዎች ግዢዎች ላይ የተጣሉ ክልከላዎች የኢኮኖሚ እድገቷን ፍጥነት ቢገቱባትም የወታደራዊ አቅሟን እድገት መገደብ ግን አልተቻላቸውም። የኢራኗ ኢስፋሃን ሀገር በቀል የወታደራዊ ጦር መሳሪያዎች ማምረቻ ተቋም በዓለማችን ላይ እጅግ ተወዳዳሪና በቴክኖሎጂ ምዕራባውያኑን የሚፎካከሩ የጦር መሳሪያዎችን ያመርታሉ። ይህ የኢራን ሀገር በቀል የጦር መሳሪያዎች ማምረቻ ተቋም ከቀላልና ከባድ መሳሪያዎች እስከ ወታደራዊ ታክቲካል መኪናዎች፣ ከዘመናዊ ታንኮችና ድሮኖች እስከ ተዋጊ የጦር ጀቶችና ሄሊኮፕተሮች እዚያው ሀገር ውስጥ በኢራናውያን ሳይንቲስቶችና ኢንጂነሮች አማካኝነት ይመረታሉ። የጦር መሳሪያዎች ማምረቻ ተቋማቱ በተጨማሪ ከአጭርና መካከለኛ ርቀት ሚሳኤሎች እስከ የጸረ ሚሳኤሎች፣ ከፈጣን ጀልባዎች እስከ የጦር መርከቦች ሰሞኑን ሰርጎ ገቦች በሚል የተደባበሰውና እስራኤል እንደሆነች የተነገረላትን ጥቃት የተከላከለችበት ከአየር መቃወሚያ ስርዓቶችና ጸረ የጦር መርከብና ጸረ አውሮፕላን ሚሳኤሎች እስከ ረጅም ርቀት ተምዘግዛጊ ባሊስቲክ ሚሳኤሎች ድረስ ኢስፋሃን ውስጥ ይመረታሉ። በአሁኑ ሰዓት ኢራን እዚያው ሀገሯ ውስጥ በሀገሯ ሳይንቲስቶችና ኢንጂነሮች የተመረቱ ከ4000 በላይ አጥቂ ድሮኖችና ከ20000 በላይ የአጭርና መካከለኛ ርቀት ሚሳይሎችና ረጅም ርቀት ተምዘግዛጊ ባሊስቲክ ሚሳይሎች ክምችት በመያዝ በዓለማችን ከአሜሪካና ሩሲያ ቀጥሎ ትልቁ የአጥቂ ድሮኖችና ሚሳይሎች ክምችት ያላት ሀገር ሆናለች። በተጨማሪም ባለፉት ጊዜያት ከ4000 በላይ ሚሳይሎችን በተለያዩ ቀጠናዊ ግጭቶች ሶሪያ፣ የመን፣ ፍልስጤም፣ ሊባኖስና ኢራቅ ላይ ተጠቅማል ማለችም። በአጭሩ ኢራን በመካከለኛው ምስራቅ ባላት አጠቃላይ ወታደራዊ አጥቂ ድሮኖችና ሚሳኤሎች ክምችት ብዛት ተወዳዳሪ የሌላት ቀጠናዊ ሌላ አያል ሀገር እንድትሆን ያበቃት ይህ የጦር መሳሪያ መፈልፈያ ከተማ ነው። በመካከለኛው ምስራቅ ቀጠና እስራኤል የኒውክሌር ጦር መሳሪያ ባለቤት ብትሆንም በወታደራዊ ኃይል አቅም የምትበልጣት ኢራን ስትሆን፣ ግብጽና ቱርክ ደግሞ በታጠቁት የተለያዩ ዘመናዊ የምዕራባውያንና የሩሲያ የጦር መሳሪያዎች የተነሳ በጦር አቅም እንደሚበልጧት ቢነገርም የ145 ሀገራትን ወታደራዊ አቅም ደረጃና ዝርዝር መረጃ ይፋ ያደረገው ግሎባል ፋየር ፓወር ኢራንን 14ኛ፣ እስራኤልን ደግሞ 17ኛ ደረጃ ላይ መቀመጣቸውን የግሎባል ፋየር ፓወር የ2024 ሪፖርት ያመለክታል። በዚህ የድሮኖችና ሚሳኤሎች አቅም ከዚህ በኋላ ለኢራን የሀርሙዝ ስርጥን የባህር መተላለፊያ መቆጣጠር ቀላል ከመሆኑም አልፎ ኢራን ላይ ወታደራዊ እርምጃ ለመሰንዘር የሚቃጣው የትኛውም ምዕራባዊ ኃይል ኢራን በአጸፋዊ ምላሽ ቢያንስ ቀላል የማይባል ጉዳት እንደምታደርስበት አውቆ አርፎ እንዲቀመጥ የሚያደርግ የቅድመ መከላከል አቅም ገንብታለች። እስራኤል የኢስፋሃን የኒውክሌር ማመንጫዎችን ለማጥፋት እንደ አውሮፓውያን አቆጣጠር በ1981 በኢራቅና በ2007 ደግሞ በሶሪያ 2 ጊዜ ብቻዋን ሞክራ ነበር። ነገር ግን አንዳቸውም ሰብሮ መግባት ተስኗቸው ታይቷል። ለዛም ነው ብዙ ተንታኞች የኢራንን እጅግ የላቀ ኒውክሌር መርሃ ግብርን ለማስቆም ውስብስብ ኦፕሬሽንን በተሳካ ሁኔታ መካሄድ መቻሉን የሚጠይቁት። ምክንያቱም ደግሞ በተለያዩ አካባቢዎችና በመሬት ውስጥ ያሉ በርካታ ጣቢያዎችን በማካተቱ ኢስፋሃን ላይ ስለሚከፈለው ዋጋ ጥያቄ አይኖርም። ኢራን ሻሂድ 136 የተሰኙ ድሮኖችን የምታመርትበት የኢስፋሃን ፋብሪካን በድሮን ለመምታት የሞከረችው እስራኤል እንደሆነች ታምናለች። ብዙ ወቅትም አዲሱን በኢስፋሃን የሚገኘው የምድር ውስጥ የአየር ኃይል በማስተዋወቅ ቴል አቪቭን በእሳት አትጫዎች የሚል መልእክት እንደላከችላት ይታመናል። ሀገሪቱ ሚሳኤልና ድሮኖችን በምድር ውስጥ የምትደብቅባቸውን መሰል የምድር ውስጥ ጣቢያዎች በስፋት በመገንባት ላይ እንደምትገኝ ይነገራል። ባለፈው ዓመትም በዛግሮስ ተራራ አካባቢ ስር በምትገኝ
በአደገኛው ኢሰፋን ከተማ የገነባቸውንና ከመቶ በላይ ድሮኖችን መያዝ የሚችለውን የምድር ውስጥ ወታደራዊ ጣቢያን ማስተዋወቋ የሚታወስ ነው። በቀደመው የስልጣን ዘመናቸው በኢራንና ሶሪያ ተደጋጋሚ የአየር ጥቃቶች እንዲፈጸሙ ያዘዙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግም ወደ መንበራቸው መመለሳቸው የሀገሪቱን ሰጣ ገባ ይበልጥ ጨምሮ አሁን ላሉበት ደረጃ ደርሰዋል። ኢራን በመካከለኛው ምስራቅ ውስጥ ያላት ተጽዕኖ በተጠናከረበት በአሁኑ ወቅት ዩናይትድ ስቴትስ በአካባቢው ለሚገኙ አጋሮቿ በቢሊዮን ዶላር የሚቆጠር የጦር መሳሪያ ለማቅረብ አቅዳለች። በዚሁ መሰረት እስራኤል 30 ቢሊዮን ዶላር ግምት ያለው የጦር መሳሪያ ከዩናይትድ ስቴትስ የሚሰጣት ሲሆን ለሳውዲ አረቢያና ለሌሎች የባህረ ሰላጤው ሀገራት ደግሞ አሜሪካ አዳዲስና ዘመናዊ የጦር መሳሪያዎችን ትሸጣለች። የጦር መሳሪያ እርዳታውና የሽያጩ አላማም ወደ ምዕራቡ የሚያዘነብል አስተሳሰብ የሚያራምዱትና አጋሮች ከኢራን ሊደርስ ከሚችል ጥቃት አንጻር ማስተጣቅ ነው። ያሁኑ ስልት ዩናይትድ ስቴትስ በጋራ ጥላቶቿ ላይ ወሰደችውን የከዚህ ቀደሙን ርምጃውን ያስታውሳል። የዋሽንግተን አስተዳደር በጸረ ኢራኑ ትግል የሳዳም ሁሴንን መንግስት እንዲሁም በጸረ ሞስኮ ትግል ታሊባኖችን አስተጣቋል። ፒተር ፊሊፕ እንዳተተው ዩናይትድ ስቴትስ ኢራንን እንደገና ለመጫን የቀየሰችው ያሁኑ ስልቷ ግን የሚያዋጣ መንገድ የተከተለ አይመስልም። ውድ ቻናላችን ተከታታዮች በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ደግሞ ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።